الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد عيد اسمي بشارع عيد بين كبيرة عيد فهني وسرور سمن ذي يومكبول رب يوش لنا زيكم كوم مسوم تستي بحداب لنا سمن ذي يومكبول رب يوش لنا زيكم كوم مسوم تستي بحداب لنا الله أكبر الله أكبر الله أكبر لا إله إلا الله أكبر ولله الحمد عيد اسمي بشارع عيد بين كبيرة عيد فهني وسرور عيد زمن بيزي قلي ورزي تادي لقى زكت بين الحدا حي أنحي دقا سمن بيزي قل لي ورزي تادي لقا زكت بين الحدا حي أنحي دقا الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد ክብራትና ክብራን ተመልካቾቻችን ቅኝታችን እንደቀጠለ ነው። እንግዲህ በዓል ነው ዞር ዞር ያለን ሐረሪ ከተማ ላይ በጁገል ግቢ ውስጥ የሚገኙ ቦታዎችን እየቃኘን ነው። የደጥበብ ማዕከል ውስጥ ነው አሁን የምንገኘው። በዚህ ማዕከል በርካቶች ስልጠና ያገኛሉ። እንግዲህ የደጥበብ ውጤቶች ሐረሪ ማህበረሰብ ዘንድ በጣም ተወዳጅ እንደሆነ ይታወቃል። አሁን በአንዱ የሽመና ቦታ ውስጥ ነው የምንገኘው። ተማሪዎች የሚሰለጥኑበት ማዕከል ማለት ነው። ከመምህሩ ጋር በተወሰነ መልኩ ለመሞከር ጣፍ ይያሉኝ ያሳዩኛል። እንዴት ነው ይሄ? ምንድነው የሚባለው? ሙ ሻቲ በቅላ ነው ሻርብ ነው። በጣም ደስ ይላል። ሳቲ በቅላን እንግዲህ በባህል ማዕከል ውስጥ ገብቼ ባየሁት መሰረት የሐረሪ ማህበረሰብ በተለይ የጨለንቆ ሰማዕታትን ተመታሰብ ያለማድረግ እንደሚለብሱት ይታወቃል። ልዩ ትርጉም አለው በማህበረሰቡ ዘንድ። በጣም ደስ የሚል ስራ ነው የምትሰሩት። ትውልድ ያፈራችሁም ስለሆነ ባህሉንም ወጉንም ያስቀጥላችሁ ስለሆነ በርቱልን። እናመሰግናለን። ተመልካቾቻችን አሁን ቅኝታችን ይቀጥላል። አብራችሁን ቆዩ። የተወዳችሁ ተመልካቾቻችን የበዓል ልዩ መሰናዷችን እንደቀጠለ ነው። የምንገኘው ኢናይ አቢዳ የእደ ጥበብ ማሰልጠኛ ኮሌጅ ውስጥ ነው። ከአንድ ወንድሜ ጋር ጥቂት ቆይታ እናደርጋለን። ፏ ብለሃል። ምንድን ነው ሚስጥሩ? ያው ሚስጥሩ ያው የበዓሉ ልብስና ያው የጾሙ በረካ ነው። ደስ ይላል። በዓል እንዴት እያለፈ ነው? አልሐምዱሊላህ። ያው አልሐምዱሊላህ ማሻአላህ። እንተዋወቅ። እስክንድር እስማኤል ይባላለሁ። እስክንድር፣ እዚህ እደ ጥበባት ማሰልጠኛ ኮሌጅ ውስጥ ምንድን ነው ያንተ ኃላፊነት? እኔ ያው የባህል ጥልፍ ስራዎች ነው የምሰራው። የወንድም የሴትም ያው ሁሉንም ሰራለሁ ማለት ነው። ለምሳሌ አሁን የለበስከውን ጥልፍ አሁን ነው? አዎ ሰርቼ ነው። ልብስ ብቻ ነው ግን ጥልፍ? አዎ ጥልፍ ብቻ አለ። ይሄ ማለት አሁን በእጅ የሚጠለፍ ነገር ነው? አይ በመኪና ነው። ኦኬ። እኮ በመኪና ነው ዲዛይኑ ራስ የምትወጣው? አዎ ዲዛይኑ ራስ ይችላል። የተለየ መጠሪያ ያለው ወይም ደግሞ ለምን አይነት ሁኔታዎች ቢለበስ ነው አሁን ይሄ? አሁን ይሄ አንደኛ ባህል እንደዚህ ኢድም ሲኖር የሐረሪ የራሱ ባህል ልብስ ስለሆነ ሰርግም ሲኖር እንደዚሁ ምረቃዎች ሲኖር
ልዩ ዝግጅት ሲኖር የሚለበስ ነው። በጣም የሚያምረው والله በጣም ደስ ይላል። የኔ እንዴት ነው? ያንተ ማሻአላ ያንተ ጃርፈበት ይሆን? አይ ያው ያንተ አስተማካቸው ሰዎች። ኦኬ እንደዛ ነው። ውድ ነው ይባላል። አዎ እስከ ስንት ብር ይሆናል? አሁን ያው ካን ያንተ አሁን በጣም ይሄ ከላይ ብቻ ያለው እስከ 4500 ነው። ሁሉም ነገር አልቆም ነው። ውድ ደረጃ ምለ ከመትለፉበት ነገር አንጻር ውድ ይባላል። አዎ የወንድ ያው እንደዚህ ነው። ኦኬ ሴቶች ሴቶች እንደዛው ያው ሴቶች ውድ ነው። ስለ ኮፍያው ነው? አዎ ይችላል። እሱስ እዚሁ እናንተ ጋር ቢሰራ ነው ወይስ እናቶች ይሰራሉ? ይሄ ሴቶች ናቸው የሚሰሩት። ያው ጥን ወጣ ሴቶችም አሉ ትልልቆችም አሉ። ይሄ አሁን ቤት ውስጥም ይሰራል እንደዚህ የብሮግሩብም ይሰራሉ ማለት ነው። ውድ ነው ሲባል ሰምቻለሁ። ኮፍያችሁ እንኳን ውድ ነው አይቀርም። ይሄ አሁን እስከ 11000 ብር ተውባ ኮፍያው ብቻ። አዎ ስንት ቀን ነው ይሄ? በጣም ጊዜ ውስጥ እኮ ጊዜ ስለሚወስድ በጣም አንደኛ ውድ ያደረገው እኮ ምንድን ነው እቃው ማቴሪያሉም ራሱ ውድ ነው። ያው እንደዚህኛው አይደለም። አሁን ይሄ ሳሳ ያለ ጨርቅ ማለት ነው። ጨርቁ እንኳን ውድ ባይሆን ይሄ ክሮቹ ምናምን በጣም ውድ ነው። በጣም ከለርፉል ነው። እንግዶች አሁን ደስ ሲመጡ በተለይ ደግሞ ለክልሉ መንግስትና መሰለ ይሄ ከፍተኛ መንግስት የሥራ ኃላፊዎችን መታለብሶ አንተ ነህ ሲባል ሰምቻለሁ። አዎ እና እኛም መለብሰው አለ ዲዛይን ማለትሰራው አለ ያኔ ማለት ወርድ ማለት ኦኬ ለዛ ነው እናረጋው። በጣም ደስ ባልጥሩ ያለፈ ነው። በጣም ደስ ብሎኛል እስክንድር። ክብራትና ክብራን ተመልካቾቻችን ኢና ያቢዳ የእደ ጥበብ ማሰልጠኛ ማዕከል ወይም ማሰልጠኛ ኮሌጅ ውስጥ ወይም ደግሞ በሐረሪ ቋንቋ ኢና ያቢዳ እጂ ሲነት መግበርቲ ኮሌጅ ውስጥ ነው የምንገኘው። ዛሬ አጋጣሚ እንግዲህ ለበዓል ነው መሰለኝ ሾለክ ብለው ወጥተዋል። ሌላ ጊዜ ሙልት ብሎ እንደምናገኛችሁ ተስፋ እናደርጋለን። ለነበረን ቆይታ በጣም አመሰግናለሁ። ሐምበይሌ አቦረዴኮ አቦረዴኮ ሐምበይሌ አቦረዴኮ ባረከላሁ ፊክ። ተማም እንቀጥላለን። ውድ ተመልካቾች አብራችሁን ቆዩ። ክብራትና ክብራን ተመልካቾቻችን በያላችሁበት ቆንጆ የበዓል ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን። ሐረር ነው የምንገኘው ማሜ። ሐረርን በመሽትም በቀንም መቃኘት አስበን ጉድ ጉድ እያለን ነው አሁን የምንገኘው። ሐረሪ አዳ ጋር ይላል። ጋር ቤት ነው ቀጥታ ስንተረጉሞ ማዕከል ላይ ነው የምንገኘው። እንደምታዩት በጣም ደስ ይላል። ኦልድ ነው በጣም የቆየ ማዕከል ነው። የሐረሪ ባህላዊ መገለጫዎች እዚህ ቦታ ላይ ተሰባስበዋል። ወደ ውስጥ ገብተን ጉዳዮችን እናያለን። ጎዳናዎቹ ላይ በተለይ የጁገል ጎዳናዎች ላይ በምሽት የምናደርገው ቅኝት ይኖረናል እና እዛ ጋር አብዛኞቹ ነገሮች ልናያቸው እንችላለን። ግን ቢለህሚህ ወደሚህ ደግሞ ይባላል በአረብኛ ስጋና እዚህ እናየዋለን። ተከተሉን ውድ ተመልካቾች። በዓል በጣም ቆንጆ እያለፈላችሁ ነው ተስፋ እናደርጋለን። እድሜ ጠገብ የሆኑ ከተሞች መገለጫቸው እንደዚህ ነው። የምትጎበኘው የምታየው የምትማርበት ነገር በብዛት ታገኛለህ። የምናየው በጣም ደስ የሚል ዲዛይን ቅርጽ ያለው ነገር ነው። ከለሩም ሁሉም ነገር በጣም የተዋበ ነው። ከፊት ለፊታችን ደግሞ ደስ የሚል የሐረሪ ባህላዊ ቤት ይታያል። ማሻአላ ብስምላ አላ በረከትላ። አሰላሙ አለይኩም። شكرنا غاببا ساكي زونك بانتا እሺ ስሜ ጀሚል አብደላ ባላለሁ። ሐረር አደጋር አስኩኝ ምን ትኬት ቆራጭ ምን ሳኪ ዘውንክ ባንታ አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወኢላሂ ልሐምድ። እሺ ያው መጀመሪያ ከሐረሪ ቤት ምን ጀምረውም ሰው ሁሉም ደስ የሚለውም ልክ ገና እንደገባን አምስት ነደባ ይታያል። አምስት ነደባዎች ምንላቸው እነኚህ ናቸው። ነደባ በአደረኛ ቃል ነው፣ በሐረሪ ቃል ነው።
ያው መደብ መቀመጫ ቦታ ቦታ ለማለት ነው። ይሄ አሚር መደባ እንለዋለን። እዚች ጋር አሁን ከዚች አባወራውም ይቀመጣል፣ ንጉሱ ከመጣም እዚች ጋር ይቀመጣል ማለት ነው። አሁን እዚህ ጋር አረፍ በል ይሁንና ለጊዜው አባወራም ተሆናለ። አሚር መደባ ላይ ተቀምጣል ማለት ነው። እንደገና ደግሞ እዚህ ግዲር ቆይ እንመጣበታለን። እሺ እሱን ለማስቀመጥ አይደለ? እሺ አሁን ለምሳሌ ይሄ ግዲር መደባ ይባላል። ግዲር መደባ ማለት በአድረኛ ቃል ነው ትልቁን መቀመጫ ወይ መደባ። መቀመጫ ካለ ውስን ስለሚሆን በመደባ ስፋት አለው። እዚህ አሁን ቁርአን ሐፊዞች፣ ዑለማዎች፣ በጣም እውቀት ያላቸው በፍቅህም በሌላ በዲኑም በአዱንያ ትምህርት ካሉ እዚህ ይቀመጣሉ። እንደገና እናቶቻችን አሉ ገብቲ ሄር እንለዋለን። እዛች ጋር ከበሩ ጀርባ እና ሱትሪ መደባ አለ። አዎ ሰትር ያለው አንዳንድ ቤት አንዳንድ ሀራሪ ቤት እዚች ጋር ነች። አሁን ይሄ ቁም ሳጥን ነው። ሁለት ቁም ሳጥን አለ። ይሄ ሁለት ቁም ሳጥን የሆነበት የቃዲ ቤት ነበሩ የከበሩ በዛን ሸሪዓ ላይ ቃዲ የነበሩ ቤት ሁለት ጓዳም አለው ሁለት ነደባም አለው። በብዛት ግን አንድ ነደባ ነው ያለው። ደስ የሚለው ሀረር ቤት ላይ ሁሉም ፎርሙ አንድ አይነት ነው። ሀብታምና ድሀ እንዳይበላለጡ ባይሆን ትንሽ በእቃ አይነቶቹ ልዩ ትንሽ የከበረ ቤተሰብ እንደሚባለው ሰፈሮቹም አንዳንድ ጊዜ እዚህ ጋር ጸጥ ያለ እንደዛ እንጂ ይህን ያህል ሳይሆን እንዲሁ በቃ ያው ከለፋህም አንተም እንድታገኝ ትችላል ለማለት ነው እንደዛ። እሱ አሁን ገበታ ነው። ገበታ ማለት በሀረሪ ባህል ብዙ ክብር ያለው ለሙሽርነት ኢናይ ገበታ የምንለው አለ። ልጅቷ ስታገባ ሰርግ ቤት ከእናቷ ቤት ይልኩላታል ይልኩላታል። ወቃሊም አለው ዝሑቅ አለው በቂጣ በእሱ እስከ ሌሊት ሳይተኙ ነው እናቶቻችን ለሙሽራ ቤትና ለሙሽራ አባቷ ቤት እንደ ሀረሪ ባህል ማለት ነው። አሁን ያ ትላልቆቹ ይገርመሃል፣ ሀረር ባህል ላይ ይሄ የተሰቀለ በሙሉ የሚጠቀሙበት ነው። አንደኛ ዲኮርም ነው፣ ሁለተኛ የሚጠቀሙበት ይወርዳል፣ ይታጠባል፣ ይመለሳል። እንጨት ነው እንጨት ነው እንጨት ነው። እንጨቶች እንዳማተ ጎበዝ ነው። 11 ቆጥረሃል ጎበዝ ጎበዝ። 11 ያየሁት አሁን ነው። በጣም ነው የሚደንቀው። አሁን ይሄ 11 እንደ ቤቱ ስፋት ነው። ስፋት ስላለው እነኚህ እንጨቶች የምናያቸው ጎደሎ ቆጠሩ መሆን አለባቸው። አንደኛ እንደ ወትር እቺ ዓለም አትሞላም። ወትር ጎደሎ ነች አልኩ። በሃይማኖት በብዛት ከ80% ከሃይማኖት ጋር የረሱትን ነገር እንዲያስታውሳቸው ነው። አንድ እሱ በል ከህይወት የምትነጥለው አይነጠል። ምክንያቱም እስላም መንገድ ስለምንሄድ ቢያንስ ሴቶቻችን እዛ የሆኑላቸው መቀመጫ አጅነቢ ከሆናችሁ እኔ ያጠገባቸው አልቀመጥም ለማለት ነው። ፋሚሊ ከሆኑ አንድ ላይ ነው የሚቀመጡት። 11 በዛ ነው ስፋት ስላለው። እንደገና ደግሞ እጆቹ ይገርማል። ያው እንደዚህ ምልክት ሁሉ ነገር እቺ ዓለም ላይ ሰው ልጅ ባፈሰ ወይ አሁን ቢሰበስብ ጎደሎ ነው ይሾልክበታል። በሱ ገባ። አሁን ሶስተኛው መጨረሻ ደግሞ ዋናው ምንጣፍ ይቀመጣል። ምንጣፍ ያ ተቀመጠ ማለት ድሮ በእጅ ይሰራል በቤተሰቡም ቢሆን አሁን ዘመናዊ ስለሆነ እንደዚህ አይነት ይገዛል። ሁለት ሶስተኛ አራት ሶስተኛ እንደሚባለው ሴት ልጅ አሁን ከደረሰች 14 15 17 ያ ምንጣፍ ነው ገዝቼ አሳክዬ ጠቅዬ እዛ ላይ አስቀምጣለሁ። እናንተ አሁን እንግዳ መጣችሁ አይደለ? እንደዚህ ቀና ብለህ ታያለ ወይ? እሱም ያው ጮኛ ይጠይቅ ይችላል። ሶስቱም ይቀመጣል። አዎ አንዷ ደግሞ አግብታ ከሄደች ያ ምንጣፍ ለሷ ግፍት ነው። ስድስት ትራስ ጨርቅና ትራስ አንድ ላይ ብድ ልብስ ከእናት ቤት የሚወጣላት ይገርም ነው። መድረሷን ስና ማረጋገጧ በፊት ወላጆቿ በምንጣፍ ነው የሚነግሯት። ስለሆነ ኃላፊነት ራሷን እሷም ራሷን እሷም ደግሞ ዝም ብላ አትቀመጥም። የእጅ ሙያ እንዲኖራት አሁን ሴት ልጆች ትናንሽ ስፌቶች ይሰፋሉ፣ በትንሽ ይጀምራሉ። ላ ኢላሃ ኢላላህ
ሁለት ቀን ቀደም ብሎ ወይ አሁን ግዜው ስላጠረ በሁለት ቀን ያርጉታል ያኔ እስከ አራት ቀን ነበር ቀለም መስበር ይባላል ልጅቷ መማሯል ትጠራለች ጓደኞቿ ሼህ እሷ ሼህ ይመጣል ያስተማራት ከቢር በሐረርኛ ምን ነው ይመጣሉ ይቀመጣሉ ወንበር ይመጣል እሱን ሎህ ዘጋ ያለው ትይዛለች አመነ ረሱል የሚለው ቢስሚላህ ራህማን ራሂም ትልና ያቺ አመነ ረሱል እንትኑ ላይ ሎሃ ላይ በገይብ ትጽፋለች ታነባዋለች ከዛ አልহামዱሊላህ ትላለች አማጅና ይላሉ ሸይኻ ሸይኹም ይደሰታል ያስተማራት ልጅ ምን ያህል ቁርአን ሐፊዝ እንደሆነች በዛ ተወቃይ መማሯ ማለት ያ ደሞ ተማረቹ ለልጆቻ ቤት ውስጥ አስተምራቸዋል አለ ባታ እንደገና ሲያድጉ ቁርአን ጌት ለካቸዋል ለማረፍ ፎቁም አለ ያቺ ፎቁም አለ ቤቱ አሩዝ ጋር የሙሽራ ቤት አዎ ሃኒሙን ሩም ጫቅሎ ቤት እንደምንለው እዚ ወደዚህ ስንመጡ ይባ እሺ አሁን ይሄ እንደ ሳሎን ቤት ነው ለሙሽሪቷ ለልጅቷ ማለት ነው ይሄ እንደ ሳሎን ቤት ነው እሷ እና ጓደኞቿ ትቀመጣለች ያው ብዙ ጓደኞቿም አይገቡም እዚ እንደ መኝታ ቤት ነው በዚህ በኩል ያለው አዎ እንደ መኝታ ቤት ነው እዚ እሷ እና ጓደኞቿ ትቀመጣለች በመስኮት አሁን ለምሳሌ ቤተሰቧ መልክት ካለ ምን ያስፈልግሻል ማለት የማይገቡ አንዳንድ ጓደኞቿ የሚያፍሩ አሉ በዛች ጋር እናግራታል አዎ እቺ አብስኮት እና ሌላ ሰውም አይገባም ባሏ በስተቀር ሌላ ሰው ባሏ የባሏ ሚዜዎችም ወደዛ ናቸው የሚሆኑት አዎ እቺ አሩ የሙሽራ አለንጋ እዚች ጋር ከሰቀላት ሰው አያልፍም በቃ ሙሽራ ነው ሙሽሪቱ እዚ ቁጭ ብለዋል እየተጫወቱ ነው ለማለት ነው تستي بحداب لنا اروسكي اه يا هنا مشرا ميز ك قودام اه كقودانو اه فيو قودانو አሁን ይሄ ስድሽ የቆየ ስለሆነ አዎ እና ያው ዲያገባ ካላገባ መመጣማት እሱ እንዲያገባ ነው ይሄም የእንትን ማረሻ ካስፈለገ ድሮ ያ በርሻ ሚታደሩ ነበር በርሻ ይታደሩ ነበር ይሄ ጫጥቁሉ ውሃ በህብረት የሚጠጡበት ነው ያ ዝናር ነው እዚች ጋር እንትን ሚታደው ይሄ ከላይ የሚለብሰው ካባ ነው እንደምታዩ ገበታዎችም ሳይዝ መጠን አላቸው ለትናንሽ ልጆችም እንዳውም ገበታዎች መሃል ላይ ለፍጥሪ ጾም ሆነ ፍጥሪ የሚያወጡበት ሁለት ተኩል የሚይዝ መጠን አለው የተለየ ፍጥሪ ገበታ ይታል ዘካተል ፍጥር ይሄ አፈርጌ ይባላል አፈር ካፈር ስለሚሰራ አፈሩ የተለየ ወደ ኮሮሚ አገር አለ በአፈርጌ ሻሂ ቡን ቀህዋ የሚጠጣበት ነው በሙቀሃ ነው የሚታጠበው ለምታዩ አሁን እዚህ ደግሞ አዎ ይሄ ቁጢ ቀላ ይባላል ቁጢ ማለት ቅጠል የቡና ቅጠል ቁጢ ቀላ የቡና ቅጠሎች ይመጣሉ ከርሻ ከዛ እላይ እንደ ማድረቂያ ነገር ማከማቻም ሳይሆን ደርቆ ለንግድ የሚተዳደሩበት ይገርማል ደረጃው ደግሞ 8 ደረጃ ነው 8 ደረጃ ደግሞ ይገርማል ሁልጊዜ ሐረሪ ቤት 8 ነው የሚሰሩት ደረጃው አንደኛ ጀነት ሰው ልጅ ለመግባት አብ 8 ነገር ከተነቀቀ ቀጥታ ይገባል ነው አት ስለት ረህም መጠበቅ ሶመን ሰላት ጾማችን ሰላታችን የቀራ የሃይማኖቶችን ነገር ደረጃው አንድ ሁለት ብለህ በወጣህ ቁጥር አስተውሰ እንድትወጣ ነው ስምንት ናቸው ያንን ለማ እንትን ለማስተዋወስ በቀጥታ እንድትገባ ከሃይማኖት ጋር ያዙ አዎ እሱ ደግሞ እንዴት መሰለ ሁለት አይነት ነው ያለው ቀደም ከእርሻ ቀጣል እንደመጣ እሱም እንዳለ ሆኖ ሴት ልጃገረዶቻችን አሁን አሉ አይደለ እላይ ቀመጣሉ ያ ፎቅ መስኮት አለው ብርሃንም ይገባል ስፌት ይሰፋሉ የእጅ ስፌቶች የእጅ ሞያ ይሰፋሉ አዎ ይሄ ይገርማል እዚህ ተቀምጦ ያ እንግዳ ቀደም እላይ ምጣፍ መኖሩን አረጋግጦ ከዚህ ቤተሰብ ጮኝነት ከመረጣት እዚህ ጋር ይቀመጣል እሷ እላይ ሆና ነው እሱ አያያትም እሷ ታየዋለች ትጠየቃለች በስልምና ደስ የሚለው ሴት ልጅ መዳር ብቻ ሳይሆን ምርጫዋ ትጠየቃለች ከሆነላት ሆነላት ነው ከዛ ታየዋለች ከሆነላት ሆነላት ትላለች
ساكي زونك بانتا الله أكبر الله نقدر نفانسو تشالون ايه فانسو شو متاي برو والكباب والكباب ما ككل ككل مالت كرشامي بقلو السو وسطو كر ايه طط انا مورا كذا عند لامبا يابر على هالمنقرن ياسايحال ይሄ የሐረሪዎች ያኔ የፈጠሩት ነው ማለት ነው እንደገና ንግድ ዓለም ላይ ሲተላለፉ ወይ ሲነግዱ ያገኙት ከውጭ ሀገር ጋር ይሄን ምን ማለት ነው ኦኬ ዘመናዊ ማለት ነው በዛን ጊዜ ዛንዚባር አፍሪካ ላይ ሐረርና ዛንዚባር ንግድ ከተማ ላይ አያ በዚህ ላይ እንደገና እሱ በኋላ ነው አርተር ራምቦ ከመጣ በኋላ ነው ከመጣ በኋላ ነው ይሄኛው ይቀድማል ሞራ ነገር ከመጣል ጥጥላዩ ላይ ከመጣ ከፈተው አሁን ይሄ ከሌላ ውጭ ሀገር ሰዎች ጋር ሲገናኙ እንትን ያመጡት የመጣና ለዚህ አይነቶች ለመስራትም የሞከሩት ነው አዎ ቆይ ቆይ አይ አራስ መታመት ይሆናል አዎ ቆይ ቆይ ነው አሁን ደግሞ መነግራችሁ ይሄም ዋና ነው ከአምስቱ ነደባዎች አይለይም አራት ነው አፍላሉፋ ነው ይሄ ከሸክላ ነው የሚሰራው ይሄ ማለት ምን ማለት ነው مصروف يترفى اما ورى مترفات المشروفات ازي استاذ اسقمطوالچ كبا ابا ورى كهدا كبزو غزي كان متى كازي اوتتا باونو غزي انات غوادا وي انات بانك يمطالت سيستم كن انسو يعني حراريوچ 1100 امات بلاي ايهن سيستم نبراچو لمارت نو اندغا دغامي هي دمو دوكيمنتوچ ዶክመንት ደሞ ይሄኛው የሚሰራው ለእናትዮ እጅ ረጅም ከሆነ እጅ ትናንሽ ልጆች እንዳይደርሱበት ነው የገንዘቡ አው ርዝመቱ ታስቦን አው ይሄኛው ደሞ ምርጥ መዳኒቶች አሉ የአግሪካልቸር የግብያችን ባህላዊ መዳኒቶች ድንገተኛ በነታማም አንዳንድ ነገር ቢሆን ከዚህ አውጥተን ነው የሚጠቀሙ ድርቆን ይሄም ምርጥ ዘሮች ለሚመጣው አመት አሁን ለምሳሌ ይሄ እቺኛው ይሄ ማለት ነው እናንተ አሁን ለምሳሌ እዚህ ጎረቤት ሆናችሁ ወይ ሌላ ሀገር ሄዳችኋል ድጋሚ ስትመጡ ይሄን ነገር እዚህ ቤት እንደዚህ ካያችሁት እዚህ ቤት አባወራ ሞቷል የቲም አለ ልጆቹን እናሳድግ እንደዚህ ነበረው አዎ ገባ ለምሳሌ በቃ ይሄን ልክ እናንተ በመታዩ ጊዜ በቃ አስባችሁ ማገዝ ደሞ እንዴት መሰለ እዚች ጋር እንደዚህ ቁጭ ብለ السلام عليكم تلاله وعليكم السلام ሁለት ሆናችሁም ትመጣላችሁ ሶስት ሆናችሁም ትመጣላችሁ እዚህ ስር ታስቀምጣላችሁ ምጣፍ ስር ወንጠፍ ታህይ ባደረኛ ጋር አው ታህይ ታህት ይቀመጣል ማለት ምታል ምክንያቱም ያው በዲናችንም ቀኝ እጅ ሲሰጥ ግራ እንዳያይ እነሱም ሲቀበሉ እንዳይሸማቀቁ ሁለተኛ ደግሞ ዝም ብሎ የሰው እጅ እንዳይጠብቁና ስራ እንዳይሰሩ እንዳይሆን ነው ገባ ስራቸውም እየሰሩ ከተገኘ እርዳታም ከተገኘ በዛ ሁለቱም ያስከዱ ለማለት ነው ለሰጪም ጉራ ነገር እንዳይመጣበት ለው ሰው ልጅ ነንና ሰይጣን እንዳያታለል ለማለት ነው እንደዛ ምናል ዳይፍ ሳንቲሙ ላይ የተጻፈው በእንጨት ላይ ነው አው በየ አሚር በነበረ ጊዜ ሳንቲሞች ስማቸውና አመተ ምህረት እየረጉ ነበር በዛን ጊዜ ቴክኖሎጂ ባነበረ በኮይን ይሄ ምን ነው ብሮንዝ ነው በሱ አቅልጦ ስም ገንዘብ ማረጋቸው ራሱ ትልቅ ወቀት እንዳለች ገንዘቡ ላይ የተጻፈው ነው አልአብዱ ዳይፍ ምክንያቱም ሰው ልጅ ባሪያ ዳይፍ ነው ለገንዘብ ንገዛለን ለማለት ነው መልክታቸው ያረጉበት ሌላ ስሞች ገንዘብ ላይ ያለው አሚር ስካ ይባላል ስካ ማለት ድሮ ሰቢካ በአረብኛ እንደዚህ ወርቆች እንደዚህ ክብ ነበረው በሱ አሚር ስካ ይላል ስካውን ስላረጋ በዛ እዛ ደግሞ አሰብር አመር ምላል ህርዝ ወይ አደርብ አልሐራሪ ይላል አደርብ አለ የሐራር መንገድ ለማለትም ብዙ ማዕናዎች አሉት ማለት ነው ይሄ አልአብዱ ዳይፍ እንዳለ ያም ገንዘብ ነው አደርብ አልሐራሪ عيد تستيمو انتا
كيدي رايا متا شكرنا قاببا ساكي زونك بانتا عدت استيمو انتا كيدي رايا متا شكرنا قاببا ساكي زونك بانتا الله أكبر الله أكبر الله أكبر لا إله إلا الله أكبر الله أكبر ولله الحمد አላህ በጣም ይቀበላል የመጡ የአገር ባለ ስልጣኖች የመጡ የጎበ አለመገን ሽክራን አይ አላህ አክበር ወሊላሂ አልሐምድ عيد اسمي بشارع عيد اي بينك ديرا عيد فحلي واسرور عيد اسمي بشارع عيد اي بينك ديرا عيد فحلي واسرور عيد سمزين يومك بول ربي يوش لنا